የኢትዮጵያን የሆቴል ቱሪዝም ገበያ እየተቀላቀሉ የሚገኙ ዓለም አቀፍ ሆቴሎች አዲስ አበባን በዲፕሎማቲክ ማህበረሰብ መቀመጫነቷ የሚቀድማት የቤልጅየሟ ብራሰልስ እና የአሜሪካዋ ኒውዮርክ ናቸው የአፍሪካ ህብረት የተባበሩት መንግስታት ኢኮኖሚክ ኮሚሽን እንዲሁም የበርካታ ሀገራት እምቢያሴዎች መቀመጫቸውን አዲስ አበባ ማድረጋቸው ለሀገሪቱ የሆቴልና የቱሪዝም ዘርፍ ትልቅ ገበያ ነው አገሪቷ ካላት ቱሪስት መስቦች አንጻርና በከተማዋ ከሚካሄዱ አገራዊና ዓለም አቀፋዊ ስብሰባዎች ጋር ተያይዞ የሆቴልና ቱሪዝም ዘርፍ በከፍተኛ ፍጥነት እያደገ እንደሚገኝ ቢቢሲ ያነጋግራቸው ባለሙያዎች ይናገራሉ የአዲስ አበባ ከተማ አስተዳደር መረጃ በከተማ 148 የተለያዩ ኮከብ ደረጃ ያላቸው ሆቴሎች እንደሚገኙ ያሳያል የአዲስ አበባ ሆቴል ባለቤቶች ፕሬዝዳንት የሆኑት አስቴር ሰለሞን በበኩላቸው በማኅበረሰባቸው ውስጥ ከባለ አንድ እስከ ባለ አምስት ኮከብ የያዘ የ174 ይህ ሆቴል ባለንብረቶች በአባልነት ተመዝግበው የሚገኙ መሆናቸውን ገልጸው ይህ ግን በከተማይቱ የሚገኙ ሁሉንም ባለንብረቶች እንደማይጨምር ይናገራል የአዲስ አበባ ሆቴል ባለ ንብረቶች ማህበር መረጃ በበኩሉ በአሁን ጊዜ በአዲስ አበባ ብቻ በባለ ኮከብ ሆቴሎች ዘንድ ከ ሺህ በላይ መኝታ ክፍሎች እንደሚገኙ ያሳያል በርካታ አለም አቀፍ ስምና ዝና ያላቸው ሆቴሎችም የኢትዮጵያን ገበያ ከተቀላቀሉ ከራርመዋል በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስም ያለው ሆቴል የተከፈተው እንደ ኤሮፓያን አጣጠር በ1969 ሂልተን ሆቴል ነበረ ከዚያ በኋላ ደግሞ ሸራተን አዲስ እንደ ኤሮፓያን አጣጠር በ 1998 ተከፍቷል የኢትዮጵያ ሚሊን ተከትሎ ግን በርካታ ሆቴሎች ቅርንጫፎቻቸውም በአዲስ አበባ ከፍተው አገልግሎት እየሰጡ ነው በሆቴልና ቱሪዝም ባለሙያነት ላለፉት 15 ዓመታት በመስራት ላይ የሚገኙት ሮማን ታፈሰ ከ ዓመታት በፊት ዓለም አቀፍ ስም የያዙት ሸራተንና ሂልተን ብቻ እንደነበሩ ያስታውሳሉ በሀገሪቱ በመንግሥት ባለቤትነት የተያዙና ጥቂት ባለሀብቶች ያቋቋሟቸው ሆቴሎች ብቻ ይገኙም እንደነበር ይናገራሉ በሆቴል ኢንዱስትሪው ዘርፍ በማማከር የሚሰሩትና በማሞካቻ ውስጥ በኃላፊነት አፍነት ያገለግሉ የሚገኙት አቶ ታሪኩ አይሉም ትልልቅ ዓለም አቀፍ ስም ያላቸው ሆቴሎች ወደ ሀገር ውስጥ መምጣት ይጀምሩት ካለፉት ሰባት አመታት ወዲህ መሆኑን ይጠቅሳሉ። በአሁኑ ወቅት አቀፍ ስም ያላቸው ሆቴሎች መማምጣት ቀድመው የነበሩት በዋጋ በአገልግሎት ረገድ ራሳቸው እንዲፈትሹ ማድረጉን ያነሳሉ በሙያው ለ16 ዓመታት በሥራ ላይ የሚገኙት አቶ ታሪኩ የሆቴል ኢንዱስትሪው እድገት ቢዘገይም ፈጣን የሚባል ነው ይላሉ የሆቴሎች ማደግ ብቻ ሳይሆን ባለሙያዎችም የተለያዩ አማራጮችን እያገኙ ነው የሚሉት አቶ ታሪኩ በአገር ውስጥ ሦስተኛው ኢንተርናሽናል ሆቴል ራዲሰን መሆኑን ይናገራሉ ከዚያም በኋላ ራማዳ አዲስ ማሪዮት ጎልደን ቱሊፕ ሀያት ሬጀንሲ ቤስት ዌስተርን ኢንዱስትሪውን መቀላቀላቸውን አቶ ታሪኮ ያስረዳሉ የአዲስ አበባ ሆቴል ባለቤቶች ፕሬዚዳንት በበኩላቸው መንግስት አዲስ አበባን የኮንፈረንስ ከተማ የማድረግ እቅድ ይዞ እየሰራ መሆኑን በማስታወስ ይህን ተከትሎ በርካታ ሆቴሎች በከተማዋ ተስፋፍተዋል ይላሉ ለወይዘሮ አስቴር ግን ብዙ ሆቴሎች ቢኖሩም ብዙ ቁጥር ያለው አልጋ ያላቸው ሆቴሎች ቁጥር አነስተኛ ነው ይህንን በማስረጃነት ሲያስደግፉ በባለ ኮከብ ሆቴሎች ላይ በግምት ወደ 11 አልጋን ያለው በማለት ይህ ደግሞ ትልልቅ ስብሰባዎችን በአንድ ጊዜ ለማስተናገድ ቢታሰብ የአቅም ውስንነት ይከሰታል ባይ ናቸው ሮማን በበኩላቸው ሆቴሎች አሁን በቁጥርም በህንፃ ጥራት በከፍተኛ ደረጃ እያደጉ መጥተዋል ካሉ በኋላ አገልግሎቱ ላይ ግን አሁንም ክፍተት መኖሩን ይጠቅሳሉ አዲስ አበባን ብቻ ያፈቀሩ አለም አቀፍ ሆቴሎች ለአቶ ታሪኩ ግርምት ከሚፈጥሩ ነገሮች መካከል አንዱ ዓለም አቀፍ ስም ያላቸው ሆቴሎች የሚገኙት በአዲስ አበባ ብቻ መሆኑ አንዱ ነው በዚህ ሐሳብ የሚስማሙት ወይዘሮ አስቴር በበኩላቸው በአዲስ አበባ በርከት ያሉ ሆቴሎች የሚገኙት በቦሌና በካሳንችስ አካባቢ መሆኑን ያክላሉ አቶ ታሪኩ ይህን ለከተማዋ መጨናነቅ አስተዋጽኦ ካደረጉ ነገሮች መካከል አንዱ ነው ብዬ ነው የማምነው ይላሉ ይህንን የገበያ ድርሻ እንደ ቢሾፍቱ እንደ ሐዋሳ ያሉ ከተሞች ቢያገኙት የበለጠ መጠቀም እንደሚቻል የሚያስረዱት አቶ ታሪኩ በየክልሎች ማሰባጠር ቢቻል ሲሉ ምኞታቸውን ይገልጻሉ ለሆቴል ቢዝነስ የሚከፈትበት አካባቢ ወሳኝ ነው የሚሉት ወይዘሮ አስቴር ደግሞ አየር መንገዱ አቅራቢያ የሚገኙትን በማንሳት የሆቴሎች በአንድ ስፍራ ተሰብስቦ መገኘት በእኛ ሀገር ብቻ የሚታይ አይደለም ይላሉ በአዲስ አበባ ከቦሌ ባሻገር በርካታ ሆቴሎች የሚገኙበት ካሳንቺስ አካባቢ ነው የሚሉት ባለሙያዎቹ ይህ ሊሆን የቻለው የተባበሩት መንግስታትና የአፍሪካ ህብረት ኢኮኖሚ ኮሚሽን ቢሮዎችን ተከትሎ መሆኑ ይጠቅሳሉ አሁን አሁን ግን ፈንጠር ፈንጠር እያሉ እየመጡ ነው የሚሉት ወይዘሮ አስቴር ዓለም አቀፍ ስም ይዘው የመጡት ሆቴሎችም ከአዲስ አበባ ውጭ እየሰሩ ነው ብለዋል ሮማን በበኩላቸው አዲስ አበባ የአፍሪካ መዲና ከመሆኗ ባሻገር በከተማዋ ውስጥ የሚካሄዱ ኮንፈረንሶችና ኢቨንቶች ሆቴሎች በአዲስ አበባ እንዲበዙ ምክንያት መሆናቸውን ያምናሉ ወይዘሮ ሮማን የግል ልማዳቸውን በመጥቀስ በአሁኑ ወቅት የሀገር ውስጥ ጎብኚዎች በከፍተኛ ደረጃ በሳምንት መጨረሻዎች ላይ በከተማ እንደሚወጡ ያስረዳሉ ድርጅቶቹን ቢሆን ሰራተኞቻቸውን ለማዝናናት እግረ መንገዳቸውንም ስብሰባዎችን ለማካሄድ በከተማዋ ውጪ ካሉ አካባቢዎች እየመረጡ እንደሆነ በማንሳት ዓለም አቀፍ ሆቴሎች አይናቸውን ወደ ክልል ከተሞችም ጣል ያደርጉ ሲሉ ይመክራሉ የሆቴልና ቱሪዝም ባለሙያው ሮማን አንድ መረሳት የሌለበት ነገር በማለት የጸጥታና ሰላም መደፍረስ የሆቴል ኢንዱስትሪውን በቀላሉ ድንጉጥ ከሚያደርጉት ነገሮች መካከል አንዱ መሆኑን ጠቅሷል የዓለም አቀፍ ሆቴሎች የመምጣት በረከቶች ኢትዮጵያ ውስጥ ስራ ከጀምሮ ዓለም አቀፍ ሆቴሎች በተጨማሪ በቅርቡ የአገሪቱን ገበያ ይቀላቀላሉ ተብሎ የሚጠየበቁ አይቪአይ ፎር ፖይንትስ ባይ ሸራተን ፑልማን ደብል ትሪ ባይ ሂልተን እንደሚገኙበት አቶ ታሪኩ ያስረዳሉ እነዚህ ዓለም አቀፍ ሆቴሎች በኢትዮጵያን ባለሀብቶች የተከፈቱና አስተዳደሩ ግን ዓለም አቀፍ ስም ያላቸው አስተዳዳሪዎች እንደሚመሩት የሆቴል ባለንብረቶች ፕሬዚዳንት አስቴር ይናገራሉ አቶ ታሪኩ የእነዚህ ሆቴሎች ወደ አገር ውስጥ መምጣት በቅድሚያ የክህሎት ችግግር ለማድረግ እንደሚያግዝ ያብራራሉ አክለውም እነዚህ ዓለም አቀፍ ሆቴሎች በዓለም ላይ ያላቸው ልምድና አገልግሎት ጥራት ደረጃ ወደ ሀገር ውስጥ በሚያመጡበት ወቅት ባለሙያዎች ያንን የመልመድና የመማር ትልቅ እድል ይኖራቸዋል ወይዘሮ አስቴር በበኩላቸው የእነዚህ ትላልቅ ስም ያላቸው ሆቴሎች በከተማዊቱ መስፋፋት አገልግሎትን በጥራት ለተጠቃሚ ለማድረስ ይረዳሉ ይላሉ በተጨማሪ ደግሞ የእነርሱን የሆቴል አስተዳደር ልም ለሌሎች ሆቴሎች የማዳረስ ነገር ስላለ ዓለም አቀፍ ስም ያላቸው ሆቴሎች ወደ አገር ውስጥ መግባታቸውም ጥቅሙ ሰፊ መሆኑን ያስረዳሉ ሌላኛው ደግሞ በረከታችን ይላሉ አቶ ታሪኩ ኢኮኖሚያዊ መሆኑን ገልጸው ሆቴሎች የውጭ ምንዛሬ ወደ ሀገር ውስጥ በማምጣት ረገድ ድርሻቸው ከፍተኛ መሆኑን ይጠቅሳሉ ለአቶ ታሪኩ እነዚህ ዓለም አቀፍ ስም ያላቸው ሆቴሎች ወደ ሀገር ውስጥ ሲመጡ ቀድሞ የሚያተርፉት ባለሙያውን ነው ሆቴሎቹ በዓለም ላይ ያላቸውን ስምና ዝናን ለመጠበቅ ሲሉ በርካታ ስልጠናዎችን ለሰራተኞቻቸው እንደሚሰጡ የሚገልጹት ባለሙያው ከዚያም ትምሮ የመጡት ደግሞ በሂደት አስተዳደሩንም ሆነ አገልግሎት ዘርፉን ተረክበው መስራት ይችላሉ ከዚህም ባሻገር ከእነዚህ ሆቴሎች ወጥተው ሌሎች ሆቴሎች ማደራጀ እና መምራት የቻሉ መኖራቸውንም በመጥቀስ ለክህሎት ሽግግር የራሱ ድርሻል ይላሉ ወይዘሮ አስቴር በበኩላቸው ዓለም አቀፍ ሆቴሎች ወደ ሀገር ውስጥ ሲገቡ የሚጠብቁት ምን እንደሆነ ሲናገሩ በርካታ የሰው ኃይል ሰልጥኖ ወደ ሆቴሎች እንዲመጣ ነው ይላሉ ነገር ግን እስካሁን የተለም የተመለከቱት የሀገር ውስጥ ባለሀብቶች ያሰለጠኗቸው የሰው ኃይል መቀራመት መሆኑን ይናገራሉ የሆቴልና ቱሪዝም ባለሙያ ሮማን በአስቴር ሐሳብ ይስማማሉ እነዚህ ዓለም አቀፍ ሆቴሎች በክህሎት ሽግግር ላይ ያላቸው ከፍተኛ ክፍተት የሚያሳዝን ነው በማለት መሻሻል እንዳለበት ያምናሉ የዓለም አቀፍ ሆቴሎች በጎ ተጽዕኖ የነዚህ ዓለም አቀፍ ሆቴሎች ልምድ በአገር ውስጥ ባለሀብቶች በተቋቋሙ ሆቴሎች ላይ ተጽዕኖ በበጎ ሁኔታ እንደሚታይ አቶ ታሪኮ ያነሳሉ በአገር ውስጥ በተለያዩ ስፍራ 11 ሆቴል ያለው ኩሪፍቱ ሪዞርትስን እንዲሁም ኃይሌ ሪዞርትስ አንድ ሪዞርትስን በመጥቀስ እነዚህ ሌሎች ተወዳዳሪ ለመሆን እየሰሩ ያለው ስራ ከዓለም አቀፍ ሆቴሎች እየተወሰደ በጎ ተሞክሮ እየተገኘ መሆኑን ያነሳሉ ለአቶ ታሪኩ እነዚህ ሆቴሎች በአገልግሎት ጥራት ብቻ ሳይሆን በህንፃ ገነባብ ጭምር ተፎካካሪ ሆኖ በመምጣት ላይ መገኘታቸውን የዚህ አንዱ ማሳያ ነው በአቶ ታሪኩ ሀሳብ የሚስማሙት ወይዘሮ ሮማን ሆቴሎች ተከታታይነትና ስልጠና ላይ በቂ በጀት መድበው መስራት እንዳለባቸው ይናገራሉ ወይዘሮ አስቴር በበኩላቸው እነዚህ ዓለም አቀፍ ሆቴሎች ለአገር ውስጥ ባለሀብቶች ካበረከቱት በጎ ተጽዕኖ መካከል ተከታታይነት ያለው ስልጠና አንዱ ነው ሆቴል ሲባል ትልቁን ድርሻ የሚይዘው አገልግሎት የሚሉት ወይዘሮ አስቴር መገንባቱና ቁሳቁስ ማሟላት ብቻ ሳይሆን የሰው ኃይሉ የተሟላ አገልግሎት መስጠት ረገድ ትልቅ ድርሻ እንዳለው ይናገራሉ የሆቴልና ቱሪዝም ማሰልጠኛዎቻችን በጥራትና በአቅም ደረጃ በሚፈለገው መጠን አይደሉም የሚሉት አቶ ታሪኩ ከጉርቤት ኬንያ አንጻር እንኳን በርካታ ስራ እንደሚፈልግ ዘርፉ ያሳያል ይላሉ ወይዘሮ ሩማን ከፍተኛ ትምህርት ተቋማት ተመርቀው የሚመጡ የሆቴልና ቱሪዝም ባለሙያዎች በበቂ ሁኔታ ተግባራቸውን እውቀት ስለማይቀስሙ ለተጨማሪ ስልጠና ወጪ የተዳረጉ መኖራቸውን በማንሳት ትኩረት ሊሰጡ የሚገባ ጉዳይ መሆኑን ይናገራሉ በርካታ ዩኒቨርሲቲዎች ሆቴል አስተዳደር ዘርፍ ስልጠና እንደሚሰጡ የሚናገሩት አቶ ታሪኩም የትምህርት ጥራቱን ለማሻሻል መንግስት ትኩረት ሰጥቶ በባለሙያ በቁሳቁስ ማደራጀት ቢቻል በዘርፉ ላይ የተሻለ ለውጥ መስጠት እንደሚቻል ይናገራሉ የአዲስ አበባ ሆቴል ባለንብረቶች ማህበር በዘርፉ ላይ የሚታየው የስልጠና ክፍተት ለመሙላት በማህበረሰብ ራሱ ባለ አምስት ኮከብ ሆቴል የያዘ የስልጠና ማዕከል ለማቋቋም ጥራቱን ጥናቱን አጠናቆ መቀመጡን ይናገራሉ በአገሪቱ ውስጥ ቀደም የሆነው ስልጠና ተቋም የሆቴልና ቱሪዝም ማሰልጠኛ ኢንስቲቱት መሆኑን የሚያስታውሱት ባለሙያዎቹ የስልጠና ልህቀት ማዕከል ለማድረግ እቅድ እንዳለ ወይዘሮ አስቲር እንደሚያውቁ ጠቅሰዋል እስካሁን ግን ክፍተቱን በመሙላት ረገድ ሆቴሎች ሚናቸውን እየተወጡ መሆኑን ባለሙያዎች ያስረዳሉ